ሕይወትን በአምስት ከፍሎ ይበይናል። የመጀመሪያውን ወግ አጥባቂ ይለዋል። ለውጥ የሚወደውን፣ ሀገሩን የሚወደውን፣ ሃይማኖቱን የሚወደውን። ሁለተኛውን ህልመኛው ይለዋል። በምናቡ ብዙ የሚያልም፣ ለህልሙም ህይወቱን የሚሰጥ፣ የሚተጋ፣ ህልሙን ለመፍታት ወንድሙን መውደድና ከወንድሙ ጋር መደመር እንደሚያስፈልገው ግን ያላወቀ የህልመኛው ፈጣሪዎችን የበላ ትውልድ ነው። ኃይሌ ፊዳን የበላ፣ ጌታቸው ማሩን የበላ፣ ገብረ መስቀል ረዳን የበላ፣ ቲንከርስ የበላ ነው። ይህ ትውልድ ብዙ ልንማርበት የሚያስችል ትጋትና ጥረት ያደረገ ነው። የምንወቅሰው ብቻ ሳይሆን ብዙ ልንማርበት የሚገባ ትውልድ ነው። ሶስተኛ ውል አልባው ትውልድ ነው። ውል የለውም። ከነዚህ ሁለት ትውልዶች የተለየ ባህሪ ያለው አራተኛው ባይተዋር ትውልድ ነው። አምስተኛው የመደመር ትውልድ ነው። የመደመር ትውልድ የሚባለው አሁን እያበበ ያለው ትውልድ ካለ ጥርጥር ኢትዮጵያን ወደ ብልጽግና ያሸጋግራል። የመደመር ትውልድ መርሆች አሉት። ማስተካከል፣ ማስፋትና ማበርከት በሚል ሶስት ፍሬ ነገሮች ታስረው ይታዩ ይችላሉ። ማስተካከል የሚለው በትናንትና ጉዟችን ግለሰብ፣ ቤተሰብ፣ ብሔረሰብ፣ ሀገር፣ አህጉር ስህተት እየፈጠረ ስለመጣ ያንን ስህተት ማስተካከል የመደመር ትውልድ ኃላፊነት እንደሆነ ያነሳል። ሁለተኛው ማስፋት ነው። ድሎችን ማስፋት። አሉ ድሎች፣ ኢትዮጵያ ውስጥ አስደናቂ ድሎች አሉ። የሚጠብቅ የሚያሰፋ መሆን አለበት። ሶስተኛው ማበርከት ነው። አሻራን በወርቅ የሚጽፍ ነው። በአቧራ የማይናወጥ ብቻ ሳይሆን አሻራ የሚያስቀምጥ ነው። ለማን? ለሚቀጥለው ትውልድ። አሁን ያለው ኢትዮጵያን የሚወድ የሚመስለው የኢትዮጵያን ታሪክ በቅጡ ያልመረመረውና ከነበሩ ስብራቶች ጋር ራሱን ማስታረቅ ያልቻለ፣ ፕሮብለምን አፕሪሼት ማድረግ ያልቻለው ሳይሆን የመደመር ትውልድ ካለ ጥርጥር ኢትዮጵያን ወደ ብልጽግና ያሸጋግራል። ይህ ትውልድ የኢትዮጵያን ችግር ይፈታል። ለትውልድ እዳ የሚተው ሳይሆን ለትውልድ ትርፍ የሚተው፣ በጥበብ የሚያምን፣ በሳይንስ የሚያምን፣ በምክንያት የሚያምን፣ በኢማጂኔሽን ፓወር የሚያምን፣ ለማንበብ ለመድከም የሚተጋ፣ በደርሶ ሀጅ ስሜት የማይወሰድ ትውልድ ይሆናል።